ሰላም ሰላም፣ ጤና ይስጥልኝ የአቦላ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ አሁን የማሳያችሁ በጣም ውብ የሆነ ግቢ ይሆናል ማለት ነው። እናንተም ይህን ቪዲዮ በማየት ላይክ፣ ሰብስክራይብ፣ ኮሜንት፣ ሼር በማድረግ አጋርነታችሁን አሳዩኝ። እንግዲህ ግቢያችሁን እናንተም ይህን ቪዲዮ ካያችሁ በኋላ በዚህ መልኩ ማስዋብ የምትችሉ መሆኑን ግንዛቤ መውሰድ ትችላላችሁ ማለት ነው። እንግዲህ እንደምታዩት ይህ አካባቢ የተተከሉ ለግቢ ውበት የሚሰጡ አበባዎች አሉ፣ ሳሮች አሉ፣ አበባ የማይወጡ ዛፎችም አሉ። በጣም ለግቢው ምርጥ ውበት የሚሰጡ አትክልቶች ናቸው ማለት ነው። እንግዲህ ሁላችሁም ይህ እንደምታዩት ሰፋ ያለ ግቢ ነው። ያው ግቢው በስፋት የተያዘም ስለሆነ ሁላችሁም ያለችን ጠበብ ያለች ግቢ በዚህ መልኩ መስራት እንችላለን ማለት ነው። እንግዲህ ይህን ታር ግቢ ባይኖረንም ባለችን ግቢ የመኖሪያ ቤታችንም የማስዋብ እንችላለን ማለት ነው። እንግዲህ ሁላችሁም ላይክ፣ ሼር፣ ሰብስክራይብ ማድረግ ቤተሰብነታችሁን አሳዩኝ። አመሰግናለሁ። ፊያስ እኳ አልከፍልሃል፣ ዝም አለ ከፍልሃል። ጠብቅ እንግዲህ